የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃ ይዘንላችሁ ቀርበናል ሰብስክራይብና ላይክ በማድረግ እስከ ዝግታችን ፍጻሜ አብራችሁን ቆዩ ግብፅ በአባይ ግድብ ላይ ጉዳት ካደረሰች ኢትዮጵያ በአጸፋው አስዋን ግድብን ለመደርመስ መዘጋጀቷ ተገልጿዋል ኢትዮጵያ እስከ 1 ኪሎ ሜትር የሚወነጨፍ ሚሳኤል መታጠቋ ተ ተሰምተዋል ግብጽ ከጄኔራል ባጫ ደበሌ ማስጠንቀቂያ በኋላ ለአስዋን ግድብ የሚደረገው ጥበቃ እንዲጠናከር ማድረጓ ተነግሯዋል ጀነራል ባጫ ደበሌ ከሩሲያው አርቲ ቴሌቪዥን ጋር ባደረጉት ቆይታ ግብጽ የህዳሴ ግድቡን ማፍረስ አትችልም ብለዋል ግድቡን የሚያፈርስ መሳሪያም ኃይልም የላትም በማለት ተናግረዋል ግብጽ ግድቡን አትመታውም ተሳግቶላት ብትመታው እንኳን በራሷ ላይ ነው ቦምብ የምንወረውረው ብለዋል ከባድ ጸፋዊ እርምጃ መውሰድ እንዳለብን አስበን ተዘጋጅ ላይ የተቀመጥነው በማለት ምላሽ ሰጥተዋል ይህም የኢትዮጵያ እርምጃ ሱዳንንም ግብፅንም ጠራርጎ ሜዲትራንያን ሜዲትራኒያን በህር ላይ ይጥላቸዋል ብለዋል ከትንሽ ቀን በኋላ ሁለተኛው ዙር የውሃ ሙሌቱ ይሞላል ያኔ ግብፅ ራሷ አዲስ አበባ መጥታ እባካችሁ እንደራደር ትላለች እኛም ሁለተኛ ሙሌቱን ከፈጸምን ድርድሩ ስለ ውሃ ክፍፍልና ስለ ህዳሴው ግድብ ጤንነት ይሆናል የሱዳንና ግብፅ ሰላም መሆን የሚረጋገጠው ግድቡ በሰ ውሎ በሰላም ሲያድር ብቻ ነው ብለዋል ጀግናው ጀነራል ባጫ ደበሌ የግብፅ የውጭ ጉዳይ ሚኒስቴርም ሳሚ ሽኩሪ በፍጥነት ለባጫ ንግግር ምላሽ ሰጥተዋል ግብፅ ነገሮችን በሰላማዊ ድርድር ለመፍታት ትሞክራለች ነገር ግን የውሃ ጥቅሟን የሚነካ ማንኛውንም ኃይል አትታገስም በማለት ምላሽ ሰጥተዋል የጀነራል ባጫ ደበሌ ንግግር ተከትሎም የግብፅ ሚዲያዎች አገኘነው ባሉት መረጃ መሰረት ኢትዮጵያ እስከ አስር ሺህ ኪሎ ሜትር የሚወነጨፍ ሚሳኤል መታጠቋን እየዘገቡ ይገኛል ሚዲያዎቹ ኢትዮጵያ ከሩሲያ ኤስ 24 ያርስ የተባለ ከባድ ሚሳኤል መግዛቷን ገልጸዋል ይህ ሩሲያ ሰራሽ ሚሳይል ርዝመቱ 225 ሜትር ሲሆን በየካቲቱ ወር ሁለት በሩሲያ አገልግሎት መስጠት እንደጀመረ ተገልጿዋል ሚሳኤሉ አርባ ዘጠኝ ክብደት ያለው ሲሆን ጠላትን ለመደምሰስ ዝቅተኛው ክልል ሁለት ኪሎ ሜትር ከፍተኛው ደግሞ 10500 ኪሎ ሜትር መሆኑ ተነግሯል ስለዚህም ግብጽ ዳሴ ግድቡ ላይ ጉዳት ለማድረስ ከሞከረች የኢትዮጵያ መንግሥት በአጸፋው በሚሳኤል የአስዋን ግድብን እንዲያወድም ፍቃድ መስጠት ይሆናል ብለዋል ከሰሜን ኢትዮጵያ መነሻ ተደርጎ ላቲቲዩዱን በ1430 ዲግሪና ሎንግቲዩዱን በ36 ነጥብ 61 67 ድግሪ ቢወሰድ እንዲሁም አስዋን የሚገኝበት ላቲቲዩድ 239706 ድግሪ ና ሎንግቲቲዩዱን 32.87 ድግሪ ተቀናይቶ ቢሰላ ከኢትዮጵያ እስከ አስዋን ገድብ በአየር ላይ ያለው ርቀት ከ1100 እስከ 1500 ኪሎ ሜትር የአየር ርቀት ይሆናል ይህ ማለት ደግሞ ኢትዮጵያ የተባለውን ሚሳኤል የታጠቀች ከሆነ ለግብፅ ትልቅ ኪሳራ ይሆናል ግብፅና ሱዳን ኢትዮጵያ የሶስትዮች ስምነት ከመደረሱ በፊት የግድ ሁለተኛ ዙር የውሃ ሙሌት የምትጀምር ከሆነ የጋራ እርምጃ ለመውሰድ መዘጋጀታቸውን በቅርቡ ማሳወቃቸው ይታወሳል ሁለቱ ሀገራት በቅርቡ የናይል ጠባቂዎች በሚል ሁሉን አቀፍ ወታደራዊ ልምድ ማድረጋቸው አይዘነጋም። ሀገራቱ ከልምዱ መጠናቀቅ በኋላ በሰጡት መግለጫ ግብፅና ሱዳን የጋራ ጠላታቸውን ለመመከት በጋራ ይሰራሉ ለዚህ ሲባልም የጋራ ወታደራዊ የትብብር ስምምነት ፈጽመናል ብለዋል ግብፅ ኢትዮጵያ የግድቡን ውሃ የመሙላት ተግባር በቀጠናው እንዲሁም ለዓለም አቀፍ ሰላምና ደህንነት ጠንቅ መሆኑን ገልጻለች ግብፅ ኢትዮጵያ ላይ ፖለቲካዊና ዲፕሎማሲያዊ ጫና በመፍጠር ለማንበርከክና የሂዳሴውን የሁለተኛ ዙር የውሃ ሙሌት ለማስቆም የማትፈነቅለው ድንጋይ የለም ሀገሪቱ በግድቡ ምክንያት የ150 ሚሊዮን ግብፃውያንና ሱዳናውያን ሕይወት አደጋ ላይ ይወድቃል እያለች ትገኛለች ከቅርብ ጊዜ ወዲህ በግብፅ መንግሥት የሚደገፉ ሚዲያዎች የጦርነት ነጋሪት ጉሰማ ላይ ተጠምደዋል ኢትዮጵያ ይህንን አቋሟን እንድትለውጥ ግብፅ ወታደራዊ እርምጃ መውሰድ አለባት ሲሉም ተሰምተዋል የውጭ ጉዳይ ሚኒስተሩ የሚዲያዎችን ዘመቻ ተከትሎ ባስተላለፉት መልእክታቸው በባለፉ ስድስት ዓመታት ግብፅ ወታደራዊ እርምጃ እንወስዳለን የሚል ፍንጭ አላሳየችም ነገር ግን ኢትዮጵያ ወደ ድርድሩ የማትመጣ ከሆነ የግድቡ ሙሌትም ከተጀመረ ምን አይነት እርምጃ እንደምንወስድ በዚያን ጊዜ ግልጽ አድርገን እናሳውቃለን ብለዋለም ሱዳን ደግሞ የግድቡ ፍጥጫ ከተባባሰ ወደ ግጭት ሊያመራ እንደሚችል ታስታውቃለች የውጭ ጉዳይ ሚኒስትሩ ይህ እንዳይፈጠር ድርድር ብቻ ነው ተስፋው ብለዋል አክለውም የግድቡን ሙሌት ለመጀመር ስምምነት ላይ ሊደረስ ይገባል ሱዳንም ይህንን ለመጠየቅ መብቱ አላት በማለት ተናግረዋል ኢትዮጵያ በበኩሏ በተደጋጋሚ የትኛውም ኃይል ግድብ ከመገንባትና የውሃ ሙሌቱን ከማከናወን የሚያስቆማት ምድራዊ ኃይል እንደማይኖር እየገለጸች ቆይታለች ግብፅ የቅኝ ግዛት ውሎቹን ሙጥኝ እንዳለችና ይፍትሐዊና አግላ የሆነውን ስምምነት ተቀባይነት እንዲያ ገኝ ጫና እያደረገች ነው በማለትም ትወቅሳለች ኢትዮጵያ በርካታ ጫናዎችን በማሸነፍ የህዳሴውን ግድብ ለማጠናቀቅ ተቃርባለች አሁን ላይ ግድቡ 82 ፐርሰንት ያህሉ ተጠናቀዋል ኢትዮጵያ በተለይ በአሜሪካ መንግስት በተለይ በቀድሞ ፕሬዝደንት ዶናልድ ትራምፕ ሲደርስባት የነበረውን ማስፈራሪያና ማዕቀብ በድል በማጠናቀቅ ግብፅን ባዶ አስቀርታለች በተጨማሪም ግብፅና ሱዳን በአረብ ሊግ በኩል ለማስፈራራት ቢሞክሩ የኢትዮጵያ መንግስት የአረብ ሀገራት ጫጫታ ምንም ግድ እንደማይሰጠው አስታውቀዋል ሁለቱ ሀገራት የሂዳሴውን ግድብ የደህንነት ስጋት ነው በማለት በተደጋጋሚ ወደተባበሩት ወደ ተባበሩት መንግስታት ድርጅት የጸጥታውን ምክር ቤት ወስደውታል ይህንንም ኢትዮጵያ በወዳጅ ሀገሮቿ በሩሲያ ቻይናና ህንድ ማክሸፍ ችላለች ይህን ሁሉ ጫና በድል ያጠናቀቀችው ሀገራችን ኢትዮጵያ በጥቂት ቀናት ውስጥ የሂዳሴውን ገድ ሁለተኛ ዙር የውሃ ሙሌት በማከናወን አሸናፊነቷን ታውጃለች ተብሎ ይጠበቃል የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን